ከዓለማችን ግዙፍ የክፍያ ቴሌቪዥን አገልግሎት አቅራቢዎች መካከል አንዱ የሆነው ካናል ፕላስ በኢትዮጵያ አጋሩ ከሆነው ብሩ ኢንተርቴይንመንት ጋር በመተባበር በኢትዮጵያ ስራውን በይፋ ጀመረ። ከ40 በሚበልጡ የአውሮፓ፣ እስያ፣ ፓሲፊክ እና የአፍሪካ ሀገራት ውስጥ አገልግሎቱን እየሰጠ የሚገኘው ካናል ፕላስ ላለፉት 30 ዓመታት ከየሀገራቱ ባህል፣ ቋንቋና ስርዓት ጋር የሚስማሙ ቻናሎች ሲያቀርብ ስለመቆየቱ ነው በይፋዊ የስራ ማስጀመሪያ መርሃ ግብሩ ላይ የተገለጸው። ምን አይነት የቲቪ ቻናል ፔይ ቲቪ ፕላትፎርም መፍጠር እንችላለን ብለን ስናስብ አትሊስት በቋንቋችን በባህላችን ለህዝባችንም ይሆን እምንረዳው ሁላችንም እምንረዳው ነገር ለምን አናደርግም የሚል ሐሳብ ስለነበረን ነው። 3 አመት እንግዲህ እስካሁን ድረስ እንዘጋጅ ቆይተናል። ብዙ ነገሮችን እርግጠኛ ነኝ ስታዩ ምን ያህል ፕሮግራሞችና ምን ያህል ዝግጅት እንዳደረግን ወደ ማርኬቱ ለመግባት እርግጠኛ ነኝ ያንን አይታችኋል የሚል ግምት አለኝ። ካናል ፕላስ ላለፉት 30 አመታት በተለያዩ ሀገራት አገልግሎት ሲሰጥ የቆየ ኩባንያ ነው። ማለትም አቶ ቴድሮስ እንደገለጸው የዛን ሀገር ሰውን የሚመስል ቋንቋቸውን፣ ትውፊታቸውን፣ ባህላቸውን የሚገልጽና የሚመጥን ፕሮግራሞች፣ ጥቅሎች በርካሽም ዋጋ ባይሆን ያ ሁሉም መግዛት በሚችልበት ዋጋ ነው የሚያቀርበው ማለት ነው። የክፍያ የቴሌቪዥን አገልግሎት አቅራቢው ካናል ፕላስ በኢትዮጵያ ሙሉ በሙሉ በአማርኛ ቋንቋ የሚቀርቡ 9 ቻናሎችን ጨምሮ በኢትዮጵያ እየተሰራጩ የሚገኙ የቴሌቪዥንና የሬዲዮ መስመሮችን በኤችዲ ጥራት ደረጃ ያቀርባል ተብሏል። ዛሬ ለምሳሌ 9 ቻናሎችን አሳይተናቸዋል። መስከረም ላይ 2 ቻናሎችን ጨምራለን። አንድ የፊልም ቻናልና አንድ የሙዚቃ ቻናል ይኖረናል። አክሽን ሙቪ እንደዚሁ በማድረግ አላማችን ምንድነው? ወደፊት የሚፈጠሩትን ወይም ደግሞ አሁን ያሉትን ሎካል ፕሮዳክሽኖችን ኢንካሬጅ አድርገን በቲቪ ላይ ለማምጣት ነው። ልዩነታችን አላማ ዋናው ያ ነው። ከቅርብ ጊዜ ወዲህ የክፍያ የቴሌቪዥን አገልግሎት አቅራቢዎች የኢትዮጵያን ገበያ ለመጠቀም የተለየ ፉክክር ውስጥ መሆናቸው ከድርጅቶቹ ባሻገር ለተመልካቾቹም የተሻለ አማራጭ ይዞ እንደሚመጣ የብሩ ኢንተርቴይንመንት ዋና ስራ አስኪያጅ አቶ ቴድሮስ አብርሃም ተናግረዋል። ኮምፒቲሽን ሁልጊዜ ጥሩ ነው። ኮምፒቲሽን ጥቅሙ ለማን ነው? ለተጠቃሚው ነው። ሁልጊዜ እኛ ሀገር እንደምታውቁት አብዛኛው ሴክተር ላይ ብዙ የኮምፒቲሽን ክፍት ያልነበረበት ደረጃ የነበረው ግን አሁን እንደምታዩት ከቴሌኮሙኒኬሽን ጀምሮ ወደ ኮምፒቲሽን እንዴት ተብሎ መንግስት ክፍት እያደረገው ነው ያለው። ስለዚህ ወደፊትም የኛ ሐሳብ ያለው እንዲያውም እንደው እኛ በእኛና በሌላዎች ተጀመረ እንጂ ወደፊት የኛ አይነት 3 እና 4 ድርጅቶችን ማስተናገድ የሚችል ማርኬት አለ የሚል ጥናት ነው ያዝነው እንዲያውም።